ሰላም ጤና ይስጥልን እንደምን አላችሁ? ይህ ሰምባባ ቲዩብ ነው። አይቀሬው የአባቶቻችን ትንቢት የወያኔ መጨረሻና የኢትዮጵያ ታፈንታም ኢትዮጵያ ሀገሬ ኤርትራም ወደ እናት ሀገሯም ትመለሳለች። በአምላክ የቀረቡ ቅዱሳን ንጹሃን ሰዎች ወደፊት ገና እነሱ ያኖሩበት ዘመን ሁኔታዎችን አስቀድመው የማወቅ ጸጋ ስለሚሰጣቸው እንዲህ ይሆናል፣ ይሄ ይመጣል፣ ይሄ ይሄዳል ይላሉ ይናገራሉ። እነዚህ ቅዱሳን የሚናገሩት እውነት ትንቢት ሲባል እነሱ ተናጋሪዎቹ ደግሞ ነቢያት ይባላሉ። የሚመጣውን ትውልድ አንብቦ ወደፊት ለሚሆነው ነገር ይዘጋጅ ዘንድ የትንቢት መጽሐፍት ይጽፋሉ። ለምሳሌ በመጽሐፍ ቅዱስ ከትንቢት ኢሳይያስ ጀምሮ ያሉት የትንቢት መጽሐፍቶች በሙሉ በየጊዜው የሚከሰተውን ነገር አስቀድመው የሚናገሩ መጽሐፍት ናቸው። በሀገራችንም በርካታ ቅዱሳን በሀገርም ላይ ሆነ በግለሰቦች ላይ ስለሚከሰት ጉዳይ በርካታ ትንቢቶችን ተናግረዋል። በተለይ በሀገር ዙሪያ ትንቢት የተናገሩ ብዙ አባቶችን መጥቀስ ይቻላል። እኔ በእድሜ ባህታዊ ገብረ መስቀልን አስታውሳለሁ። በ1980ዎቹ መጀመሪያ ትልቁ ዘንዶ 4 ኪሎ ላይ ወደቀ፣ የሱንም ደም የነኩትም በሙሉ ረፍት ገጠማቸው እያሉ ይናገሩ ነበር። ያኔ ልጅ በሆነም በደንብ ሰማቸውም አስታውሳቸውም ነበር። ዘንዶው አስተዳደሩ ወይም መንግስቱ እንደሆነ ደሙን የነኩትም የኢሰፓ አባላት እንደሆኑ ሲያስተምሩ በጆሮዬ ሰምቻለሁ ያሉትም አልቀረም። ጥቂት አመታት ቆይቶ የኮሎኔል መንግስቱ አስተዳደር ወደቀ፣ ኢሰፓም ፈረሰ። ባህታዊ ገብረ መስቀል አሁን ያሉበት ሁኔታ ለብዙዎች ያልተዋጠ ቢሆንም በጊዜው ግን ብዙ የተናገሯቸው ትንቢቶች ደርሰዋል። አሁንም ስለዚህ መንግስትና ስለ መጻኢ ሀገሪቱ ሁኔታ በርካታ አባቶች በማሳሰቢያ ጭምር ትንቢት እየተናገሩ ነው። ይህንንም ለመስማት ወደ ትላልቆቹ ሀገራችን ገዳማት በንግስ ጊዜ ብቅ ማለት በቂ ነው። ግሸን፣ ላሊበላ፣ ዝቋላ፣ አክሱምና ሌሎችም ገዳማት ያሉ መነኩሳትና ባህታውያን ሰንሰለት ታጥቀው ማይክሮፎን ይዘው በየጊዜው ይናገራሉ። አጭበርባሪው በበዛበት በዚህ ክፉ ዘመን ባህታዊ ሁሉ ይታመናል ባይባልም በተለያየ አጋጣሚ ከታመኑ አባቶች ሲነገር የሰማሁትንና ዘግቤ ያስኩትን ላካፍላቸው። በመጀመሪያ ስለ ሀገራችን ኢትዮጵያ። በሀገራችን በኢትዮጵያ በቅርብ ጊዜ ይሆናል ተብሎ ከሚነገረው ትንቢት አንዱ እንዲህ ይላል። በኢትዮጵያ አሕዛብ ጦርነት ይጭራሉ፣ በኢትዮጵያም ላይ እሳት ይነዳል፣ እሳቱም ጉዳት ያደርሳል፣ የፈጣሪውንም ስም የጠራ ግን ይድናል፣ ጸልዩ። ማንና ምን ማለት ይሆን? እንደ ገባኝ ከሆነ ኢትዮጵያ ላይ ጦርነት የሚያውጁ ሀገራት ይኖራሉ ብዬ ገምታለሁ። እንዳለመታደል ሆኖ ጎረቤቶቻችን በአብዛኛው የሚፈልጉን ለጠብ ነው። ሶማሌ ኢትዮጵያ ጦር ለመስበቅ የምትፈልገው አጋጣሚን ብቻ ነው። ከጥንት ጀምሮ ኢትዮጵያ ላይ እሳት ያላነደደችበት ጊዜ የለም። በአፄ ኃይለ ሥላሴ ጊዜ በዘመነ መንግስቱ 2 ጊዜ ጦርነት ከፍታብናለች። ሱዳንም የምትታመን አገር አይደለችም። ከኤርትራ ጋር ያለውም የድንበር ጉዳይ እልባት ያገኘ አይደለም። ከዛ ጋር ተያይዞ አቶ ኢሳያስም ወዳጅ እንዳልሆኑ ይታወቃል። ግብፅም ያዙኝ ልቀቁኝ እያለች ነው። ሌሎችም በቅርብ ርቀት ያሉ አረቦች የጥላቻቸው መጠን ልክ የለውም። የስንት ወንድሞቻችንን እንዲሁም እህቶቻችንን ሬሳ እንደላኩልን ሁላችንም የምናውቀው ነው። ምናልባት ከነሱ አንዱ ይሆን ጦርነት የሚያነሳብን ወይስ ሌላ? ማንንም አገር የማጥላላት ዓላማ የለኝም። ግን ከሁነኛ አባቶች የሚነገሩ ትንቢቶች ስህተት ናቸው ብዬ ስለማላስብ ሀገሬ ለክፉ ቀን ትዘጋጅላለሁ። Thank you.
ትንቢት ስለ ወያኔ። በርካታ ባህታውያንና መነኮሳት ስለ ገዥው አካል የሚናገሩት ነገር አንድ ነው። እሱም እንዲህ ይላል፣ ይሄ መንግስትም ወያኔ እንደ አመድ ቡን ብሎ ይጠፋል፣ ብዙዎቹም ሀብታቸውን እንኳን የትም ይዘው ለመሄድ እድሉን አያገኙም፣ ምን ነው የሚሉበት ጊዜ ይመጣል። ኤርትራውያንም ኢትዮጵያ ውስጥ እህል ውሃ አላቸው። እንደ አመድ ቡን ብሎ መጥፋት ምን ማለት እንደሆነ ለመረዳት ተቸግሬያለሁ። አመድ ቦኖ ሲጠፋ የት እንደገባ እንኳን አይታወቅም ብሎ ይጠፋል። ምናልባት እንደዛ ማለት ይሆን? ፈጣሪ ይወቀው። ግፍ የሰሩ ሰዎች ፍርድ ፊት መቅረባቸው የማይቀር ይመስላል። ምን ነው ብለው እስኪጸጸቱ ድረስ ፍርዳቸውን ይቀበላሉ። አስከፊው ከወያኔ በኋላ ስለሚኖረው ሁኔታ የሚነገረው ነው። ትንቢተ ከወያኔ ውድቀት በኋላ። በዚያን ጊዜ የአሕዛብ ንጉሥ ይነግሣል። ለቤተ ክርስቲያንና ለክርስቲያኖችም መልካም ያልሆኑ ጊዜ ይሆናል። ደም ይፈሳል። ብዙ በዳር አገር ያሉ ክርስቲያኖች መከራ ያገኛቸዋል። ሰማዕትነት ይቀበላሉ። ትልቅ ክብርም ያገኛሉ። ከሰማዕትነት ይቆጠርላቸዋል። ብዙ ወጣቶችም ይህን ክብር ይቋደሳሉ። እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሪዎስ ሰማዕትነት ይቆጠርላቸዋል። የኑሮ ውድነቱም የከፋ ይሆናል። የኤድስ በሽታም የሚመሰገንበት ጊዜ ይመጣል። በኢትዮጵያም የሚቆመው መንግሥት ዓለም መንግሥታትም ያስቸገረ ይሆናል። ነገር ግን ስለ ቅዱሳን ጸሎትና ምልጃ ዕድሜው አጭር ይሆናል። ይህም ምን ማለት እንደሆነ ትክክለኛውን ትርጓሜ እንዲህ ነው ማለት ባልችልም፣ ምናልባት እምነቱ የተለየ ሰው በኢትዮጵያ ላይ ይሾማል። ኤድስ ለንስሐ ጊዜ የሚሰጥ በሽታ ነው። ምናልባትም ለንስሐ ጊዜ የማይሰጥ አጣድፎ የሚገል በሽታ ሳይሆንም አይቀርም። ትንቢት ስለ ንጉሥ ቴዎድሮስ። ኢትዮጵያን በዘንግ 40 ዓመት የሚገዛ ንጉሥ ቴዎድሮስ ይሉታል። እሱም ይነግሣል። የሚነሳውም ከምሥራቅ ነው። በሱ ዘመን ስደት ወደ ኢትዮጵያ ይሆናል። አንድ እንጀራ ለአስር ሰው ያጠግባል። በሱ ዘመን እንኳን የሰው የእንጨት ጠማም አይኖርም። ኤርትራም ወደ እናት አገሯ ትመለሳለች። ፍቅርና አንድነት ይሆናል። የተከፈለው ሲኖዶስም አንድ የሚሆነው በሱ ዘመን ነው። ኢትዮጵያ እጅግ ታላቅ ሀገር ትሆናለች። በሱ ዘመን የሚነሱትን ፓትርያርክ እጅግ የበቁና ገቢረ ተአምር የሚያደርጉ ይሆናሉ ይላል። ትንቢቱን ከተናገሩት አባቶች ደጋግሜ ማብራሪያ ጠየቅኩት። ይህንን ክፍል ነው። ማብራሪያውም ይህንን ይመስላል። ዘንግ እየተባለው ያለ ጦርነት በፍቅር በሰላም ማለት ነው። በዚህ ሰው ንግሥና ዘመን በኢትዮጵያ ፍጹም ሰላም ይሆናል። በሀገሪቱም በረከት ይዘንባል። ከሌላው ሀገር ተለይታም የጥጋብና የበረከት ሀገር ትሆናለች። የበርካታ ሀገር ስደተኞችንም የምታስተናግድ የስደተኞች መጠለያና ማረፊያ ትሆናለች። ለዘመናት ደም ሲቃቡ የነበሩት ኤርትራና ኢትዮጵያም አንድ ይሆናሉ። ሁለቱ ወንድማማች ሕዝቦች ወንድማማችነታቸውን አድሰው በሰላም በፍቅር ይኖራሉ። የተከፈለው ሲኖዶስም አንድ የሚሆነው በሱ ዘመን ነው። በዛ ዘመን የሚሾሙትም ፓትርያርክ ሕዝብን ከአምላኩ የሚያስታርቁ፣ ሀገርን በጸሎት የሚጠብቁ፣ ታምር የማድረግ ጸጋ የተሰጣቸው ትልቅ አባት ናቸው። ለመሆኑ ቴዎድሮስ ማን ነው? የሚነግሰውስ መቼ ነው? ሌላው ብዙ የጠየቅኩትና የተመራመርኩት ነገር ቢኖር ስለ ቴዎድሮስ ማንነት ነው። በዚህ ዙሪያ ሁለት ነገሮችን ሰምቻለሁ። አንዱ ቴዎድሮስ ማለት የተሰወረ ናኩቶ ለአብ ነው፣ እሱ ነው ተመልሶ መጥቶ ኢትዮጵያን የሚመራው የሚል ነው። ይህንን የሚሉት አንድ ሰው ብቻ ናቸው የገጠሙኝ፣ ትልቅና የተከበሩ የሃይማኖት አባት ስለሆኑ የእሳቸውንም ማብራሪያ ጻፍኩት። ብዙዎቹ ግን የሚሉት ቴዎድሮስ ሌላ ነው። እሱም ተወልዷል፣ አድጓል፣ ሙሉ ሰው ነው። መሠረቱም ከቀድሞዎቹ ነገሥታት ወገን ነው። የሚቀባው አባት ብቻ ነው የቀረው የሚል ነው። ብዙዎቹ እንደሚሉት ከሆነ ቴዎድሮስ በአሁኑ ሰዓት ወደ ተለያዩ ቅዱሳት ገዳማት በመጓዝ ከአባቶች በረከት እየተቀበለ እንደሆነ ተነግሮለታል።
በእምነቱ ጻድቅና ለማንም የማያዳላ ለደሃና ለተበደለ የሚፈርድ ዑነተኛ ዳኛ እንደሚሆንም ይነገራል። ነገር ግን አሁን በየቦታው ቴዎድሮስ ማለት እኔ ነኝ ይላሉ በየቦታው እንደሚለፍፉት አይደለምና እንደዚህ የሚሉት ብዙዎች በሐሰት መናፍስት እየተመሩ የሚያብዱ መሆናቸውን ብዙ አባቶች ያስጠነቅቃሉ። ነገር ሁሉ ሲጠቃለል ወያኔ መውደቁ አይቀርም፣ አወዳደቁ ግን እጅግ የከፋ እንደሚሆንና እንደ አመድ ቡን ብሎ እንደሚጠፋ በኢትዮጵያ ላይ የአሕዛብ ጦርነት እንደሚነሳ ያም ብዙዎችን እንደሚለበልብ በዚያ ዘመንም እምነቱ ልዩ የሆነ ሰው መሪ እንደሚሆን በሱም ዘመን ኑሮ ውድነቱ የከፋ እንደሆነ በተለይ ለቤተ ክርስቲያንና ለቤተ ክርስቲያኖች የመከራ ጊዜ እንደሚሆን ነገር ግን ጊዜው አጭር እንደሆነ በመጨረሻ ግን ኢትዮጵያን በዘንግ የሚገዛ ጻድቅ መሪ እንደሚያስተዳድራት የኤርትራና የኢትዮጵያ ችግርም እንደሚፈታ ተነግሯል። ቤተ ክርስቲያንም ካስመሳዮች የምትላቀቅበት ወቅት እንደሚሆንና የሁለቱም ሲኖዶስ ፍጹም እርቅ የሚፈጸመው በዚያን ጊዜ እንደሚሆን ተነግሯል። ቴዎድሮስ የማንንም እርዳታ የማይሻ ራሱ እግዚአብሔር ኢትዮጵያን ለመታደግ በራሱ ኃይል የሚልከው ስለሆነ ቴዎድሮስ ይሄ ነው ያ ነው በዚህ መጣ በዚህ ሄደ በሚል አጓጉል ሐሰት ምእመኑ እንዳይወናበድ ያስገነዝባሉ። ክፉም የሚርቀው መልካሙም የሚቀርበው በጸሎት ነውና የሁሉም ገዳማውያን ተመሳሳይ መልእክት አንድ ነው። የመከራ ዘመን ከፊታችን አለና ተግታችሁ ጸልዩ እግዚአብሔር ያርቀው ዘንድ ይላሉ። በመጨረሻም ይህን ጽሑፍ የሚያዳምጥ ሰው ከሁለት ጎራ ሊመድበኝ እንደሚችል ከወዲሁ ይታየኛል ይላል ጸሐፊው። የመንግሥት ረጋፊ የሆኑ ሁሉ በመንግሥታችን ላይ የሚያሟርት ቀልደኛ ፌዘኛ ብሎ ሊዘብትብኝ እንደሚችል ገምታለሁ። የፈጠራ ድርሰትም የደረስኩ የሚመስለው ሊኖር ይችላል። እኔ ግን የሰማሁትን ነው የነገርኳችሁ። አለማመንታት መብታችሁ ነው፣ ግን በልባቸው አስቀምጡት። ከሁሉም በላይ ስለ ሀገራችን ስለ ሕዝባችን አንዲት ደቂቃም ብትሆን በየቀኑ እንጸልይ። ሰላም፣ ጤና፣ ፍቅርና አንድነት ለኢትዮጵያና ለሕዝቦቿ።